ተከበራችሁ ብሩቻችሁ ተከበራችሁ ብሩቻችሁ እንኳን መጣችሁ እንደዩም ደሞ ተመራቂዎቻችን እንኳን ለዚህ ቀን አበቃችሁላለሁ እንኳን ለዚህ ቀን አበቃችሁ ዛሬ በጣም ትልቅ የደስታችን ቀን ነው ይሄ ደስታችን ቀን ለኛና ለሰልጣኞች ብቻ ሳይሆን ለሁላችሁም ነው በበስተስ ሁኔታ እፎይ እንዲመሰረትና እዚህ ደስ እንዲደርስ የኔ ብቻ አስተዋጽኦ ነው የሁሉ ሰው እዚህ ተገኘ ዛሬ በዛሬ በተለያየ ምክንያቶች በስብሰባና በተለያየ ምክንያቶች ብዙ እንግዶች አልመጡልንም የቀሩ አሉ የሁሉ ግን የሁሉ አስተዋጽኦ ነው እያንዳንዳችሁ በዚህ ድርጅት ያሳረፋችሁት አሻራ አለና በጣም ላመሰግናችሁ በጣም ላከብራችሁ ወዳለሁ እሺ ይሄንን ድርጅት እንዴት ተመሰረተ እንዴት ሊመሰረት ቻለ የሚለው የሁላችሁም ሐሳብ ነው የሚሆነው የኔም ሐሳብ ነበር ይሄ ድርጅት ሳስበውና ሲቋቋም መጀመሪያ በዚህ በሞግዚትና በቤት አያያዝ ችግር ምክንያት ብዙ ሰው ተጎድቷል ከብዙ ሰው የሚያስተራናቶ ተሰቃይቶ ነበርና ይህ ችግር ለኔ የሚሰማኝ ነበር እንደገና ደግሞ ብዙ እንደ በሌላው አንጻር ደግሞ ብዙ ወጣቶችን ሀገር ውስጥ እየወጡ ወደ አረብ ሀገር ላይ ያገር የተሰደዱ በጣም የሳዝን ነገር የደረሰባቸው ሲመለሱ እና ያለ ምንም ሳይዙ እዚህ ተመለሱ በኋላ ደግሞ ምንም ያገኙት ነገር አልነበረም በሌላ ጉዳይ ደግሞ ብዙ ሴቶች ስራ አጥተዋል ብዙ ስራ አጥተዋልና የሚሰሩበትና የሚሰለጥኑበት ነገር የለም ይሄንን ጋፕ ለመፍታት ሰምባቻላል ሁላችሁ ከልጆች ጋር ስለሆነ ይግባችሁና ከፋን ልትቀበሉ ስለሆነ ይሄንን ነገር ግን እንደ ሁሉም እንደ ዜጋ ዝም ብለን ማለፍ የለብንም በእንደ ሴት እንደ አንድ ህብረተሰብ የሆነ ነገር አስተዋጽኦ ማድረግ አለብን በሚል ነው የተመሰረተው ሲመሰረት ቀላል አልነበረም ብዙ ውጣ ወረዶች ነበሩ ግን ዛሬ እግዚአብሔር ይመስገን ከመሰረት ለጓራጎት 20 ሴቶችን ከነልጆቻቸው ወስደን ስልጠናው ጀምረን ሰጨርሰናል ስልጠናው ሲካሄድ በጣም ደስ የሚለው እንደዚህ ልጆች ፕራክቲካል ቲዮሪውና ፕራክቲካሉን እያየን ነበር ስንሰራ የነበረው እያጠቡ ነበር ሲማሩ የነበሩት እንዴት ፀሐይ እንደሞቁ እንዴት ማጥፋት እንዳለባቸው ሙሉ የሚታይ ፕራክቲካል የነበረ ትምህርት ነበርና በጣም ደስ የሚል ነበረ ብዙ ራዕይና ብዙ አላማ ያላቸው ልጆች ናቸው በጣም ደስ የሚል ነው ከዚህ ደግሞ እኛ ሰልጠና ደግሞ ሰልጠን ብቻ ሳይሆን የስራ ማሰማራት ነውና ተሰማርተው አገራቸውን ቀይረው ራሳቸውን የሚቀይሩበት ትልቅ ተስፋ የምናይበት ስራ ነው የተሰራው ይሄ እንግዲህ ጅማሬ ነው ወደፊት ደግሞ ሁላችንም ተባብረን የመንግስትም አካል ከግለሰብም ሁሉ ሰው ተባብሮ ትልቅ ስራ እንሰራለን ብለን እናስባለን ዛሬው ቀን እንግዲህ ልጆቻችን እናስመርቃለን ስለተገኛችሁ በጣም አመሰግናለሁ ከሚልኪ አይ ቲንክ እንዴት ወደዚህ ስራ ውስጥ እንደገባች ይሄን ስራ ለመስራት ምን እንዳነሳሳት ምን እንዳየች ሰምተናል በቀጣይ ክብርቶ የዘሮ ዘቢደሬን ከመጥራት በፊት ስለ ህፃናት አንዳንድ ነገር እንበል ህፃናት የመጀመሪያውን የእድሜያቸውን 2 አመት ኢንፋንት ስቴጅ የምንለው ማለት ነው እሱን ስቴጅ ቤት ውስጥ እናት ወላጅ አባት ስራ ይሄዳሉ ጊዜያቸውን የሚያሳልፉት ከሞግዚቶቻቸው ጋር ነው ሞግዚቶቻቸው ለቀሪ 70 አመት 80 100 አመት ድረስ የሚቆይን ስነ ልቦናቸውን የሚያነጹበት ባህሪያቸውን የሚገነቡበት ከሞግዚቶች ጋር ቤት ውስጥ በመሆን ነው ስለዚህ እውነታውን ከተጋፈጥነው እውነታው ምንድነው የሚሆነው ልጆች ቤት ውስጥ ከሁለት አመት በታች ሆኖ በሞግዚት ሲያድጉ የኛ ልጆች በመወለድ ሆኑ እንጂ ልጅነታቸው ለሞግዚቶቹ ነው ሊመስሉ የሚችሉት ሞግዚቶቹ ነው ከዚህ ጋር ተያይዞ ነው እንግዲህ እፎይ በዋነኛነት ሞግዚቶች ላይ መስራት አለብኝ ብሎ የተነሳው እናቶች በሰለጠኑ ባለሙያዎች ልጆቻቸውን ሰጥተው ቢሄዱ አንደኛ በሚሰሩበት ቦታ ላይ የመንፈስ መረጋጋት የስነ ልቦና መረጋጋት ስራቸውን ውጤታማ በሆነ መንገድ መስራት ይህን ሲሰሩ
አንደኛ የሚሰሩበት ተቋም ይጣቀማል፣ ሁለተኛ ተቋሙ የሚያገለግላቸው ማህበረሰቦች ይጣቀማሉ፣ በሶስተኛ ደረጃ ውጤታማ የሆነ ስራ በመስራት እንደ ሀገር እንጣቀማለን ማለት ነው። እቤት ውስጥ ያሉ ሞግዚቶቻችን ግን ባልሰለጠኑ መጠን አንደኛ የልጃችን ስነልቦና ተጎድቶ ማደጉ፣ ሁለተኛ የአይምሮ ረፍት የመንፈስ ረፍት ማጣታችን ከዚህ ጋር ተያይዞ ያለንባቸውን ተቋማት ስራ መበደልና መጉዳት፣ ከምንም በላይ ደግሞ የኢኮኖሚ እንዲሁም ደግሞ የሰዓት ኪሳራ ይደርስብናል። እነኚህ ሁሉ ነገሮች ነው በተያያዥነት እፎይ መፍትሄ ያለኝ ይሄ ትውልድ እናት አባት ረፍት ሊኖረው ይገባል፣ ልጅ መውለድ በርደን ሊሆንብን አይገባም፣ አርፈን ደስ ብሎ ማሳደግ አለብን በሚል የተነሳው ከዚህ ጋር ተያይዞ ከህፃናት ጉዳዮች እንግዳ አለኝ። እንግዳይን ወደ መድረክ ጋብዛለሁ። እሺ ተመራቂዎች እንኳን ደስ አላችሁ። በቅድሚያ በዚህ ፕሮግራም ላይ ተገኝቼ መልእክት እንዳስተላልፍ ስለተጋበዝኩኝ በኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ስም አመስግነን ፈልጋለሁኝ። በዚህ ፕሮግራም ላይ ሊገኙ የነበረው የሚኒስትር ዴታ ወይዘሮ አለሚቱ ነበሩ። ያው በተደራራቢ የሥራ ምክንያት ነው መገኘት ያልቻሉት። ይሄ ሥራ የመንግስት ኃላፊነት ከሆኑ ሥራዎች አንዱ ነው። እንደ ሀገር የህፃናትን መንከባከብ ትልቁ ሥራ ነው፣ በመንግስትም መታየት ያለበት ሥራ ነውና ይሄንን ሐሳብ ይዘው ወደዚህ ተግባር የገቡ አካላትን ሚኒስትር መስሪያ ቤቱ በጣም ማመስገን ይፈልጋል። ከዚህም አንፃር በተለይ የህፃናት አያያዝና አስተዳደግ እንዲሁም ደግሞ ሁላችንም ትልቅ ሸክም የሆነብንን የቤት አያያዝ ኃላፊነትን ያው በቤት ሰራተኞች ላይ ነውና የምንጥለው። ይሄንን ጉዳይ አሳሳቢና ያልተሰራበት ያልታየ ስራ ነውና ይሄንን ሐሳብ አሳድገው ወደ ተግባር የለወጡትን ማመስገን ፈልጋሉ። የእፎይ የሞግዚትና የህፃናት አያያዝ አስተዳደግ መስራችን ማመስገን ፈልጋሉ። በተለይ የሞግዚቶች ስልጠና እንደ ሀገር በአዋጅ የተሰጠ ነው። ሁሉም ሴክተር መስሪያ ቤቶች የህፃናት ማቆያ ወይም ዴኬር እንዲኖራቸው በሲቪል ሰርቪስ አዋጅ ከአራት አመት በፊት በአዋጅ እንዲቋቋም ለሁሉም መስሪያ ቤቶች ኃላፊነትና ተግባር ተሰጥቷል። በዚህ መሰረት ተቋማት እንደ አንድ ችግር የሚያነሱት የሰለጠነ የሞግዚት ችግር ነው። የሰለጠነ ሞግዚት ማግኘት በጣም ከባድ እንደሆነባቸው ነውና ይሄንንም ችግር ለመፍታት እንደነዚህ ይሄን መሰል ተቋማት መኖራቸው እጅግ በጣም አበረታችና ሊቀጥል ሊሰፋ የሚገባ ጉዳይ ነው። በዚህም ተያያዥ የሆኑ ስራዎችንም የሚሰሩ ተቋማትን እዚህ ጋር አግኝቻለሁኝ። እንደ ሀገር የሀገርን ሸክም ሊቀንሱ የሚችሉ የሴቶችን የኢኮኖሚ ተጠቃሚነት፣ የስራ ተሳትፎ፣ ህፃናት ጥሩ የመጫወቻ የማደጊያ ቦታዎችን፣ ባህላቸውን፣ ሀገራቸውን አውቀው እንዲያድጉ የሚያደርጉ ሀገር በቀል ኢኒሼቲቮችን ይዘው የተነሱ እህቶችን እዚህ ቦታ ላይ አግኝቻለሁ። እኔ በዚህ በጣም ተደስቻለሁ፣ በጣም ኮርቻለሁኝ። ቀርጡ በዚሁ ቀጥሉ። ይሄን ስራ በጣም አሳድጉት፣ አስፉት። ያልታየና ትኩረት ያልተሰጠው ስራ ነውና መንግስትም በዚህ ጉዳይ ላይ ይደግፋችሁ፣ ከጎናችሁ ነው። በተለይ ሚኒስትር መስሪያ ቤቱ ዋናው ስራ ሆኖና ከእናንተ ጋር ሆኖ ይህን ስራ ማሳደግ ይፈልጋል። በርቱ ማለት እፈልጋለሁ። ወይዘሮ ሚልኪን በጣም ማመስገን እፈልጋለሁ በዚህ ፕሮግራም ላይ ስለጋበሽ። ይሄ ጅማሪ ስራ ነው። ቀጣይ ቁጥራቸው ብዙ የሆኑ ሞግዚቶችንና የቤት አያያዝ ስልጠና የወሰዱ ባለሙያዎችን እንደምታፈሪልኝ ተስፋ አደርጋለሁኝ። በፕሮግራሙ ላይ ተገኝቼ መልእክት በማስተላለፍ በጣም ተደስቻለሁ። አመሰግናለሁ። እንኳን ደስ አላችሁ። በጣም ደስ እያለኝ ነው። እናቶች መሃል፣ ትልልቅ ሰዎች መሃል ተገኝተን እናትነትን፣ ልጅን፣ ሀገርን እያወራን ያለነውና በዚህ በጣም እድለኛ እንደሆንኩ ይሰማኛል በዚህ ፕሮግራም ላይ በመገኘቴ። በቀጣይ ስለ መሰረት በጎ አድራጎት ተቋም ነው የምናወራው። የመሰረት በጎ አድራጎት ተቋም ማን ነው? ምን ይመስላል? ድርጅቱ ምን ላይ ነው እየሰራ ያለው? ሚለውን
ትንሽ ሃይላይት ላድርጋችሁና እጅግ ምን ወዳቸውን የብዙዎች እናት የሆኑትን ወይዘሮ መሰረትን ወደዚህ ጋብዛለሁ። ከእፎይ ጋራ ይሄ ተቋም ምንድነው የሚያገናኘው ነገር? የመሰረት በጎ አድራጎት ድርጅት ሴቶች ላይ የሚሰራ ተቋም ነው። እነኚህ ሴቶች የራሳቸው የሆነ ባክግራውንድ ቢኖራቸውም ልጆችም አሏቸው። ስለዚህ የእፎይ ሞግዚት ማሰልጠኛ ተቋም እነኚህን እናቶች ከነ ልጆቻቸው በመቀበል ለሃያ እናቶች ነፃ የትምህርት ድል የስልጠና ድል በማመቻቸት አሰልጥኖ ዛሬ ሊያስመርቅ ነው። ከዚህ ጋር ተያይዞ እናቶች እናት ብቻ ሳይሆን ሙያተኛ መሆን ስለሚችሉ በሙያቸው ሌሎችን ማገዝ መርዳት የራሳቸውን ኢኮኖሚ ማሻሻል ስለሚችሉ ዛሬ ላይ እናቶች ተመርቀው እምናያቸው ይሆናል። የራሳቸውን ቴስቲሞኒ በቀጣይ እንሰማለን። ግን አሁን ለዚህ ሁሉ ራዕይ የኛንም የመጀመሪያ የእፎይን ራዕይ መስራት እንድንችል እድል የፈጠሩልን ወይዘሮ መሰረትን ከልብ በክብር እየጋበዝኩኝ መድረክ ከሚልኪ የበለጠ ነው እኔ ደስ ያለኝ። ዛሬ ትልቅ ነገር ነው የተደረገልን። እግዚአብሔር ይመስገን። እንግዲህ ስንተባበር በጣም ብዙ እንሆናለን፣ ብዙ እንሰራለንና መሰረት የበጎ አድራጎት ድርጅት እናቶችን ከልጆቻቸው ልጆችን ከእናቶቻቸው ሳይነጥል የሚደግፍ ድርጅት ነው። እነዚህን እናቶች ከጎዳና ላይ ያነሳል፣ ያረጋጋል፣ ከሱስ ያላቀቃል፣ ስልጠናዎችን ይሰጣል። በተለይ ስኪል እችላለሁ የሚል መንፈስ እንዲያድርባቸው በጣም ይጠራል። እናቶች ከነልጆቻቸው ጋር ነው እኛ ውስጥ ያሉት። እንግዲህ ብዙ እንዳላበዛባችሁ እንጂ ሁላችንም ሴቶች ስለሆነ እናውቃለን። ሴት ልጅ ልጆቿ የፍቅሯ ብቻ መግለጫ አይደሉም፣ የስትረስ ማፈንጃዎቻችን ናቸው። ልጆቻችን ይቀጠቀጣሉ፣ ይረገማሉ፣ ይሰደባሉ። በጣም ብዙ ነገር ነው የምንጨንባቸው በዚህ እድሜያቸው። እና እነዛን ልጆች ማዳን እናቶችን እፎይ ማስባት ነው። እና የዛሬው ርዕስ የህፃናት ደስታ የእናቶች እፎይታ ቢባል ደስ ይለኛል። ከዛ ውጭ ደግሞ እኔን የወደደ ከአንገት ልጄን የወደደ ከአንጀት ይባላል። ስለ ልጆቻችን እያሰብን ነው፣ ስለሚቀጥለው ትውልድ ድልድይ እየሆንን እና ትልቅ ስራ ነው የሰራሽው። ይሄ ነገር እንደ ጅምሩ እንደ ሀያ ሲባል ለሰዎች ትንሽ ቁጥር ይመስላል አይደል? ሀያ ልጆችን ከእናቶቻቸው ናቸው ከቃሊቲ ካለው ማዕከላችን ወደዚህ የሚመጡት ከነ ልጆቻቸው። ሀያውም ይመጣሉ እዚህ። እንግዲህ ሀያ እናትና ሀያ ልጅ፣ ከሶስት ልጅ በላይ ያላችሁ ሰዎች ታውቁታላችሁ። ማሚ ያጠቀው ምን አይነት ጫጫታ ምን አይነት ግርግር እንደሆነ። እዚህ ደግሞ ተምረው ከሄዱ በኋላ ወደዛ ይሄዳሉ። እንዲህ ቀላል ነገርም አይደለም፣ ቀላል ሸክም አይደለም የተሸከመችልን። ከዛ በኋላ ደግሞ ሲሰለጥኑ የመጣው አይ ነበርና ትክክለኛ ነገር በተግባር ትምህርትን በተግባር ትምህርትን ማሻሙኒት አይደለም የተማሩት የኛ ልጆች። ስለዚህ ዛሬ ከኛ መቅጠር የምትፈልጉ ሰዎች በጣም እድለኛ ናችሁ። ልጆቻችሁ ትልቅ አስተማማኝ እጅ ላይ ነው የሚቀመጡት እና ትምህርትን በተግባር ነው የተማሩት እና በዛ በጣም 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 ደስ ይለኛል፣ በጣም ደስ ብሎኛል። እነዚህ ሀያ እናቶች መጀመሪያ ሲመጡ ልጆቻቸውን እንዳይረግሙ ነው እኛ የምንመክራቸው። እንዳይኮረኩሙ ልጆቻቸው ላይ መጥፎ ነገር እንዳያሳድሩ። ምክንያቱም ብዙዎቹ እናቶች የልጆቻቸውን የአባት ስም እንኳ አይሰጧቸውም። ልጆች ካላባት ማደግ ብቻ ሳይሆን በአባት በኩል ያለውን ግማሹ ነገር ሁሉ ነው የሚያጡት። ይቺ ሴት እዚህ ያለችው ሴት እናትም አባትም የመሆን ኃላፊነት ነው ያለባት። እናትም አባትም እንዴት ነው ሰው ሊሆን የሚችለው የሚለውን ነገር ደግሞ በትምህርት የተደገፈ ነገር ነው እና መሰረት የበጎ አድራጎት ድርጅት እስከ መጨረሻው ከእፎይ ጋር በጋራ ይሰራል። ይህንን ደግሞ ትልቅ ስራ የምንሰራው ከኢፌድሪ ማህበራዊና ሰራተኞች ጉዳይ ቢሮ ጋር ነው። ከጎዳና ሴቶችን የማንሳት ስራ ዓለም ባንክ የገንዘብ ድጋፍ አድርጓል። ማህበራዊ ሚኒስቴር ደግሞ ለእንደኛ አይነት ድርጅቶች አወዳድሮ ሰጥቷል። አራት ካታጎሪ ነው ያለው። አረጋውያን አለ፣ ወጣት ሴቶች፣ ወጣት ወንዶች አሉ፣ እንደገና ህፃናቶች አሉ። በጣም ከባዱና ብዙ ሰው የማይደፍረው ግን ይሄንን እናትም ከነ ልጇን። ምክንያቱም እኛ ጋር
አንድ እናት አንድ ልጅ ብቻ አይደለም የሚኖረው። በነገራችን ላይ ሐምሌ 2012 ነው ይሄንን ስራ ጀመርን። ከሐምሌ 2012 እስከ ዛሬው አቀም ድረስ 46 እናቶች እኛ ቤት ተገላግለዋል። አራጀው ተወለደ ወጣ ጋንጂ ሆስፒታል ማለት ነው። ነፍሰ ጡሮች ይመጣሉ፣ ይወልዳሉ፣ ይታረሳሉ። እንደ እምነታቸው ክርስትና የሚነሳው ክርስትና ይነሳል፣ የሚገረዘው ይገረዛል። ሌሎችም ግልጋሎቶች ይደረግላቸዋል። ልጆቹም እናቶችንም ሁለቱንም ባላንስ እያደረግን ነው የምንሰጠው። ሰፊ ስራና ብዙ አቅም የሚጠይቅ ስራ ነው። ሚኒስተር መስሪያ ቤቱም ብዙ ጊዜ የቴክኒካል ኮሚቴ አባል ነኝ እዛ ስናረግ የዚህ የፕሮጀክቱ ገንዘብ በጣም አነስተኛ ነው። ምክንያቱም አንድ እናት አንድ ልጅም ቢኖራት ሶስትም ቢኖራት አራትም ቢኖራት አምስትም እንደ አንድ ሰው ነው የምትቆጠረው። እና አሁን እኛ 70 እናቶች አሉን ብለን ስንሄድ ከ200 ሰው በላይ ነው ግን የምንቀልበው። ምክንያቱም የማይበላ ህፃን ልጅ የለም አይደል? እንደውም ህፃን ልጅ የበለጠ ወጪ ይጠይቃል። ዲያፐር ይጠይቃል፣ ወተት ይጠይቃል፣ የንጽህና መሳሪያውንም ሌሎችንም ነገሮች ይጠይቃል። እና ለዛ ነው እኛም አይናችንን ከፍተን ያሉትን እድሎች መጠቀም የምንፈልገው። ለምሳሌ ንጭቃና አፍካ ላይ ተጋብዘናል ስቴዲየም እና ልጆቻችን ሂደው ስዕል ስለዋል፣ ጭቃ አብክተዋል፣ ተጫውተዋል። እና አንድ ቀን ነው የሚመስለው አይደል? ለዘላለም የሚሆን አይምሯቸው ላይ የሚታተም ትልቅ ነገር። ማንም ሰው ጭቃ አብክቶ ያውቅም። እኔ ራሴ አዲስ አበባ ስለተወለድኩ አንድ እድለኛ ያልሆንኩበት ነገር ጭቃ አላወኩም። በጣም የሚያሳዝነው ነገር አንቺ ጋር ነው እዛ ሄጄ ያየሁት ጭቃ ራሱ እንዴት እንደሚቦካ። እና ከኔቸር ጋር መገናኘት ትተናል። የምንገዛው ኬሚካል ያለው መጫወቻ የምናደርገው ነገር ከተፈጥሮ እየወጣን እና ከመረዳዳት ባህላችን እየራቀን ሁላችንም የግል ህይወት፣ የግል ሀብት፣ የግል ጤና ነው የምንጠብቀው። ግን እሱ አያዋጣም፣ አይሰራም። ልጆቻችን አሁን ድራማ ሲሰሩ ታያላችሁ እና ምን ያህል ማህበራዊ ህይወታችንን እንደሚለውጥ። አሁን እኔ አንድ ሰው መጥቶ ለአንዲት እናት የሚሆን ገንዘብ ሲሰጠኝ በረከቱ የእሱ ነው የሚበዛው። ለተሰጣት ሴት ከሚሰጠው የበለጠ የእሱ በረከት ይበዛል። ምክንያቱም እነዚህ ሰዎች ሲርባቸው ሲጠማቸው የመጨረሻ አግሬሲቭ እየሆኑ ሲመጡ ምንድን ነው የሚያደርጉት? ማጅራታችንን ይመጣሉ፣ ስልካችንን ይሰርቃሉ፣ ቦርሳችንን ይሰርቃሉ። የእኔ ልጅና የአንቺ ልጅ ሲጋቡ ሁሉም ሰው ጥሮ ተጣጥሮ አንድ ደረጃ ይደርሳል። ሰሞኑን የምንማረው ነገር የማይናገረው ወይም ደግሞ ቶሎ የማናውቀው አይምሯችን ውስጥ ያለው ክፉ ነገርን ዛሬ አይኗን አወጣት ከሌና ሲደፋባት ምናምን የምንለው ፍቅር ሳንሰጥ ስንቀር፣ ፍቅር ስንሰጥ ስንንከባከብ፣ በተለይ አዲስ ስለሚወለዱ ልጆች ስናስብ፣ ስለ እርግዝናቸው፣ ስለ መወለዳቸው፣ ስለ አስተዳደጋቸው። ለምሳሌ ሰራተኛ መቅጠርና ልጅን ትቶ መሄድ ግድ ነው። እኔ የድሮ ህይወት እናፋቂ ነኝ። እኔ እናቴ ምን ያህል እንደተንከባከበችኝ ሳስብ ልጆቼን እንዴት እንደምበድል እየተሰማኝ በጣም ነው ማዝነው። ምክንያቱም ልጆቼ አያዩኝም ከጧት እስከ ማታ ድረስ ሁሌ ቢዚ ለምን እንድን ነው የምንለው ብለን መጨረሻውን አስበን የማንደርሰው የቢዚነት ላይፍ አለ። ቢዚ ስንሆን የሚቀጥለውን ትውልድ እያበላሸን እየለቀሙ ማፍሰስ አይነት ስራ ይሆንብናል። ስለዚህ ሌላው አማራጭ ግን ልክ እንዲህ የሰለጠነ ያወቀ ልቡ ርኅራሄ እንዲጨምር እውቀት እንዲጨምር ልጅ መያዝ በጣም አድካሚ አሰልቺ ስራ ሳይሆን በጣም ፕሮፌሽናል የሆነ ጥሩ ገንዘብ የሚያስገኝ ስራ እንዲሆን በማድረጋችሁ እጅግ በጣም በጣም ደስ ብሎኛል። ከዛ ውጭ ደግሞ ከኛ ልጆች ራሱ ባሉ ማዕከላት 5 የስራ እድል ፈጥረናል። ደስ ይበልሽ። አምስቱ የመሰረት የመጓጓዣ ድርጅት ህፃናት ተንከባካቢ ሞግዚቶች ሆኖ ተቀጥረዋል። ከአምስቱ ውስጥ አንዷ በራሷ ፍቃድ ስራውን አልፈልግም ብላለቃለች። አራቱ ግን እየሰሩ ነው። ሌሎቻችሁም እንግዲህ ስትቀጥሩልን ይሰራሉ። ሰርተው ግን ወደፊት የድርጅታችን ቪዥን ምንድን ነው መሰላችሁ? ምለው ለብልጽግና የተነቃቁ ሴቶችና ህፃናትን መፍጠር ነው። ብዙ ብልጽግና፣ የአይምሮ ብልጽግና፣ የገንዘብ ብልጽግና፣ የጊዜ ብልጽግና እንዲያገኙ የሚያደርግ ነው እና
ነዛ ሴቶች ነገ ተነጎደ ደግሞ ብዙ እፎይ አይነት ማከላት እንደሚገነፉ ቃል ገብተውልናል በኋላ ይነግሩናል እንግዲህ ለይ ከጀመርኩ አለቃችሁም ይቅርታ አርጉ አንድ መፈክር ግን እንላለን ሁሉሽ ሁላችሁም ቁሙ አዎ ወንዶች ላይ መለከተም ዝም አግዙ በማለት አረ ይመለከታል ወንድ ተለውጠን የምንለውጥ የምንለውጥ አንካራ ሴቶች ነን አንካራ ሴቶች ነን እንለወጣለን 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 ስንወጥ ስንወጥ አንከራን እንነሳለን አንከራን እንነሳለን እናሸንፋለን እናሸንፋለን አላማችን አላማችን ህልማችን ህልማችን ምኞታችን ምኞታችን ራሳችንን ራሳችንን ልጆቻችንን ልጆቻችንን ባሎቻችንን ባሎቻችንን ቤተሰቦቻችንን ቤተሰቦቻችንን ጎረቤቶቻችንን ጎረቤቶቻችንን ሀገር ወገኖቻችንን ሀገር ወገኖቻችንን የመጥቀም የመጥቀም የመትረፍ የመትረፍ የመትረፍረፍረፍ የመትረፍረፍረፍ ተለውጠን ተለውጠን የምንለውጥ የምንለውጥ ጠንካራ ጠንካራ ሴቶች ነን ሴቶች ነን ሻምሰልተናቸዋለን ያልኩበት እጅግ በጣም ጠንካራ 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 ህይወትን ሞትን አሸንፎ የጣሉ ሞትን ያሸነፈች ሜሪ አለች ሞት ሞት ድል ሲሆን ተሰይ ሞትን ሁሉ መግደል እንችላለን እኛ ሴቶች ምንም የማንችለው የለም ግን ወንዶች ስታግሉ ነው እሺ አመሰግናቸዋለሁ እግዚአብሔር በጣም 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 እድለኛ ነኝ ምክንያቱም ሀገሬ ላይ ብቻ ሳይሆን ከሀገሬ ውጪ ወጥቼ እንኳን ልስራብን በእጅግ በጣም በጥሩ ክፍያ ተከፍሎኝ በጥሩ ነገር እሰራለሁ ይሄ የኢትዮጵያ ብቻ ሳይሆን ዓለም አቀፍ ነው ያገኘነው ትምርትም ምናገኘውም ሰርተፍኬት ማለት ነውና በጣም ነው ሚልክዬ ምናመሰግነው በጣም አመሰግናለሁ በጣም እድለኞች ነን መተሽም ጎብኝተሽ እንድልም ስለሰጠሽም በድጋሚ እጅግ እጅግ በጣም እናመሰግናለን አመሰግናለሁ ብዙ ጊዜ አናስተውለውም ይሄን ጠዋት 12 ሰዓት ከእንቅልፍ እንነሳ ስራ ካለን አንዳንዴ 12 ሰዓት ወደ ስራ እንሄዳለን ማታ ቤት ስንመለስ 1 ሰዓት ይሆናል ስለዚህ ቀኑን ሙሉ ከኛ በላይ ልጆቻችንን የሚተባከቡት የልጆቻችንን ባህሪ ላይ በጣም እንጨነቅለት አስተሳሰባቸው ላይ አእምሮአቸው ላይ ሁለንተናዊ ጉዳዮች ላይ የሚወስኑት የእናንተ አይነት ሙያ ያላችሁ ሰዎች ናቸው ስለዚህ እኛ ዝም ብለን ወላጅ እንባላለን እንጂ በተፈጥሮ ፈጣሪ በሰጠን የወላጅነት ጸጋ እናንተ ሁለተኛ ወላጅ የእውነትም ባህሪ የምታነጹ ናችሁ ስለዚህ በፈጣሪም ስም በ ተፈጥሮ ህግም እንደገና ደግሞ በሙያ ስለመግባር እንደው ለዚህ ጉዳይ ልክ ሐኪሞች የሚምሉት መሐላ አለ በጣም ትልቅ መሐላ እንደሱ ሀገር ቢኖር የሴቶች ጉዳይ ሚኒስትር ተወካይ የሰራተኛና ማህበራዊ ጉዳይ ሚኒስትር ተወካይ ነበሩ ግን አዘጋጅተን እንሰጣለን ሞግዚቶች የተለየ መሐላ ሊምሉ ግድ ነው ለምሳሌ ወላጆች በጣም ምንሳሳተው ነገር አለ ለሞግዚቶች የምናለብሰው ልብስ ከራሳችን የተሻለ መሆን አለበት የሞግዚቶቻችን ንጽህና ከራሳችን ብዙ ጊዜ ካያችሁ ቤት እንደገባን በተለይ ሴት እናቶች እንደገቡ አበላሹ አጠጣ ጥያቄ ነው እና ያዝናናል አይደል ቀኑን ሙሉ እሷ የበላችሁን ሲበላ ልክ ስትይዙ ሲያዝ ቅምት የማድረግ የላሳት ነው የሚሆነው ስለዚህ ጤና መመርመር ያለበት ቼክአፕ መስራት ያለብን ስለ ጤናው መጨነቅ ያለብን ስለ ልጃችን ጤና ሳይሆን ስለ ሞግዚቷ ጤና ሁለንተናዊ ጉዳዮች ሊያሳስበን የሚገባው ስለ ልጆቻችን ሳይሆን ስለ ሞግዚቷ ነው ለምን ቀኑን ሙሉ ከሷ ጋር ውሎ ለሰዓታት ነው ወደ አንዳንዴ ለሰዓታትም ላናገኘው እንችላለን ወይም ላናገኛት ተኝቶ ሊሆን ይችላልና ስለዚህ ይሄ ሙያ ለማስመሰል ለላንቲካ እናንተ ተመራቂ ስለሆናችሁ አይደለም እኔ እንደውም ከአሜሪካ ጋር ስናወራ ነበር እንደ አይነት ትምህርት ቤት ለመክፈት የዛሬ 5 አመት በፊት 6 7 አመት አዲስ አበባ ሲኦሲ 5 ኪሎ የነበረው መላለስ ነበር እና አንድ ተቋም ብቻ ሆኖ አረብ ሀገር ሰው ለመላክ ነውና አንሰጣችሁም ብሎ ብዙ አግሏልተው ነበርና ይሄ በጣም መበረከት ያለበት ቀጣይ የኢትዮጵያ ህፃናት ላይ የምንወስንበት
ግን አደራ ምንላችሁ እናንተ ደግሞ ባህላችሁን ጠበቅ ማንነታችሁን በደንብ ማወቅ ከቃናና ከዛማጅ ጉዳዮች ቀነስ ማድረግ አይናችሁን ከዛ አይነት ነገሮች ላይ ይልቅ ልጆች ላይ ማድረግ እዚህ ያላችሁት በጣም አስገርማችሁኛል እኔ ቲያትር ሰርቼ ነው የህይወቴን ብዙን ጊዜ ያሳለፍኩት ከኪነ ጥበብ ጋር ነውና ቀደም መድረክ ላይ ቀረቡት ቲያትሮች በጣም ስክሪፕቶቹ ይገርማሉ ዳይሬክት የተደረጉበት መንገድ የተተወኑበት መንገድ በጣም ይገርማሉ ስለዚህ ምን ያህል ለሀገር ለታሪክ ለባህል ለጉዳዮች ትኩረት እንዳላችሁ ያሳያል እናንተ የእናንተን እጅ የእናንተን ክብካቤ ያገኙ ልጆች እንዴት እድለኛ እንደሆኑ አይቻለሁ መጨረሻም ላይ ስለ ኢትዮጵያ የገባችሁ ነገርና ያቀረባችሁት ነገር ይሄ ብቻውን ግን ዋጋ የለውም ዛሬ እናንተ እዚህ የቤት ያሉትን 20 ልጆች ለአገር ለዓለም ለአፍሪካ እናበቃለን ብለን ብንነሳ እንችላለን አንድ አንድ ልጅ እንኳን ግን እነዚህ 20 ልጆች ዓለምን ይለውጣሉ ምንም ሌላ ዳስ ፈልገንም ዓለምን ለመረወጥ ዛሬ ምናገረው ነገር እንትን ከእናንተ ወጣ ካለ ይቅርታ ጠይቃለሁ ዛሬ ዓለምን በሀብት በፖለቲካ የሚመሩት እስራኤሎች ናቸው የዛሬ 45 እና 50 አመት ግን የመጥፋት አደጋ ላይ የነበሩ ናቸው ስለዚህ የዛሬ የዓለምን ፖለቲካ ኢኮኖሚ የቀየሩት ቤተሰቦች ከአሜሪካን ወደ እስራኤል በአንድ መርከብ የመጡ ናቸው አንድ ያቺ መርከብ በዛች መርከብ እስራኤል የሚባል ሀገር ቦታ የሌላቸው ከፓለስታይኖቹ ቦታ ገዝተው የመጡ ሰዎች ናቸው እንግዲህ አሁን ዓለም ላይ የፈለጉትን ፖለቲከኛ የሚሾሙ የፈለጉትን የቢዝነስና የኑሮ ዋጋ የሚጨምሩብን የሚቀንሱ ስለዚህ እነዚህ ዝቤት ያሉ ህፃናት የኢትዮጵያን ፖለቲካ የኢትዮጵያን ማህበራዊ ሁኔታ የኢትዮጵያን ሁለንተናዊ ጉዳይ እንዲለውጡ አድርገን አስበን በልባዊ መሻት ካሳደግናቸው ይለውጣሉ። እጅም እንለውጣለን። አስቡት ደግሞ እናንተ ሰልጣናችሁ ሄዳችሁ ደግሞ የሞግዚቶናችሁ የምታሳድጓቸው ልጆች ግን ለዚህ ሁሉ ትኩረት ለራሳችሁ ለሀገራችሁ ለባህላችሁ ለማንነታችሁ ልጆች እድለኛ ናችሁ። ሁለት ጊዜ እናት ሆናላችሁ። እኔ ሁለት ጊዜ አባቴ መሆን እድል አላገኘሁም። ባለቤቴ ሁለት ጊዜ እናቴ መሆን እድል መምህር ስለሆነች ምናልባት በመምህርነት አግኝታ ይሆናል። መሲ የብዙ ልጆች እናቴ መሆን እድል አግኝተሻል። ስለዚህ እናንተ እድለኞች ናችሁ የብዙ ልጆች እናት መሆንና ሆደ ሰፊ ሁኑ። የኢትዮጵያ ባህልና ታሪክን እወቁ። ለሌሎች እንደ ልጆቻችሁ የማሰብ ለሌሎች በሐሳብ መትረፍን የእውነት በያገባኛል ዝምዮስ ግቡ። አገር ትለውጣላችሁ ራሳችሁ ትለውጣላችሁ። በእስልምና ምን ይባላል? ምንም ነገር ሲሰራ በንያ ይሰራ ይባላል። ምንድነው ንያ ማለት? ይሄ ጉዳይ ከሰው ባላገኘው ከፈጣሪ አገኘው ብሎ በልባይ መሻ ወደዚህ ሙያ መግባት ከሰው ላታገኙ ትችላላችሁ። ምናልባት ልጆቻችሁን 15 አመት 10 አመት በሚገርም ሁኔታ አሳድጋችሁ እንደቀልድ አታስፈልጉም ልትባሉ ትችላላችሁ። ግን እናንተ ዘራችሁ ዘርታችኋል። ልጆቹ ላይ አስተሳሰብ አስቀምጣችኋል። ጨዋ ልጆችን ስላፈራችሁ ምንም እንዳይጸጽታችሁ አይደለ? ስለዚህ ጨዋ ልጆችን ታሪክ እኔ ለምሳሌ እናቴ ብቻውን ነው ያሳደገችኝ። ግን ልክ እንደ እናቴ የማያቸው ሁለት ጎረቤቶች አሉ። በቃ እስክሞት ማራሳቸው በተለይ አንደኛው አማማ ካሚላ የሚባሉት እናቴን ሁሉ ይገዳደሩብኛል አንዳንድ በደረጃቸው ማለት ነው። ስለዚህ እንደ ከነሱ ጋር የሚገዳደሩ ከወላጆች ጋር የምትገዳደሩ አሳዳጊ ሞግዚቶች መሆን አለባችሁ። ሀገር እናንተ እጅ ላይ ናት። ቤተሰብ እናንተ እጅ ላይ ነው። ሁለንተናዊ ጉዳይ እናንተ እጅ ላይ ነው። ሌላ ደግሞ ሙያዊ ባለ ብዙ ሙያ ብትሆኑ ጥሩ ነው። ተፈላጊነታችሁ የሚጨምራል። ለምሳሌ እዚህ ተምራችኋል የመጀመሪያ እርዳታ፣ የልጆች አስተጣጠብ፣ ምግብ አዘገጃጀት፣ ሌሎች ነገሮች እነሱ ሁሌ አደረጋችሁ። ሁሌ ትምህርት ላይ ሆኑ ቴሌቪዥን ቀድማችሁ ስላችሁ
ከፊልሙና ከማያስፈልገው ባህል ተድምድቡ እንጂ ይሄ ከናንተ ሞያ ጋር የሚገናኙት ላይ የምግብ ዝግጅት በቀላል መንገድ በተለይ ይሄ ኒውትሪሽን ላይ ትኩረት አድርጉ። ያው ሳይንሱ ቢያዛችሁ እኔ ደግሞ ልመርቅላችሁና ምግብ ትንሽ መስራትና ማበሳሰል እሞክራለሁና ተፈጥሯዊ ነገር ላይ ትኩረት አድርጉ። ኢትዮጵያ የተፈጥሮ የቸራት ሀገር ናት። አፍሪካ ተፈጥሮ የቸራው ሀገር ነው። የፈለገ ቢሆን ስኳር አንድ ኩንታል ስኳር ሚቀምሰ የለም አይደል? ግን አንድ ሶስት ማንኪያ ስኳር ቢቃም በሽታ አለው። አንድ ኩንታል ሸንኮራ ብትበሉ ግን በሽታ የለም። እንትኑ በጣም ውሸት። ለምሳሌ አንድ ኩንታል አቮካዶ ቢበላ ኮሌስትሮል አለ። ግን ትንሽ ማንኪያ የተበከ በፋብሪካ የተዘጋጀ አቮካዶ ነገር ቢበላ በጣም በሽታ ያመጣል። ተፈጥሮን አትናቁ። ይሄ ዘመናዊ የታሸጉት ነገሮች የታሸጉበት መንገድ ያምራል፣ ግን ውስጣቸው ሌላ ጣጣ አለውና ለልጆቻችሁ ለራሳችሁ ርካሽ የሚመስሉት ነገር ኢትዮጵያ ውስጥ እንጂ ርካሽ ሌላ ዓለም ሀብታም ለምኖ በጣም በውድ ማገኛቸው ነገር ናቸው። እዚህ ቤት ውስጥ የምታዩት ቅጠላቅጠል ሁሉ ምግብና መድኃኒት ነው። ስለዚህ ልጆችን አፈር ማስነካት አመረ ብትኖር ጥሩ ነበር። ጭቃ ማስወካት ተፈጥሮን እስከ ተፈጥሮ ጋር ያዋሃዳችሁ ማሳደግ እንደምን ይሄን ምታዩት አፈር ምግብ ነው። ይሄ የምንተነፍሰው አየር ምግብ ነው። አየር ዋጋውን አይታችኋል አይደል? በኮቪድ በጣም የምንንቀው አየር ታሽጎ ሲመጣ መቶ ሺዎች ሲያወጣ። ስለዚህ ልጆችን በደም ባየር እንዲተነፍሱ ሳምባቸው ሰፋ ያለ እንዲሆኑ አድርጉ። ሐሳባቸውን እንዲገልጹ ተራማጅ አይምሯቸው ፈታ ያለ ልጆችን አትጨቁኗቸው። ሲያለቅሱ ዝም በይሽ ምናምን እንደምትሉታ ያልቅስ እየተናገረ ነው ደስተኛ ነው። ከማያለቅሱት ልጆች የሚያለቅሰው ልጅ ጤነኛ ነው። ከእናንተ ጋር በሚገባችሁ ቋንቋ ሳይሆን እሱ በገባው ቋንቋ እያዋራችሁ ነው። አይናችሁን አስተሳሰባችሁን ሁሉ ለልጆች መስጠት ጥሩ ነው። ኢትዮጵያ እናንተ እጅ ላይ ናት። እኔ ሳድግ እናንተ መሆን ነው የምፈልገው። ስለተዋወቅን ደስ ብሎናል። ብዙ ጊዜ እኔ የማገልገል ነው ያለኝ ጊዜ ነው። ጊዜ ፐሽ ነው። 24 ሰዓት በምትፈልጉን ሰዓት አንዳንድ ስልጠናዎች እንሰጣችኋለን። ተግባራዊ ስልጠናዎች ራስን እንዴት ማሸነፍ እንደሚቻል፣ እንዴት ከነገሮች ጋር መዋሃድ እንደሚቻል፣ አንድ ቀን ደግሞ ቀላል የምግብ አዘገጃጀት በጣም ቀላል እየሳቅን በሁለት ደቂቃ ይዘን በሁለት ደቂቃ ውስጥ የህፃናት ምግብ በተለይ እንዴት ማዘጋጀት ይቻላል፣ አዳዲስ ምግቦች ምንንም ነገር ምግብ ማድረግ እንዴት ይቻላል፣ ቤት ውስጥ ያለውን ነገር እዚህ ጋር ያለውን ነገር ስብስብ አድርጎ እንዴት ይሄንን ሐሳብ ልንገራችሁና ጢባጢቢ ተጫውቶ የሚያቅሰዋል። ጢባጢቢውን ታስታውሱታላችሁ አይደል? የኔ ዘመድ ውጭ ሀገር ሄደችና የመጀመሪያ ድወሏ ለእናቷና ለአክስቴ ጉድ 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 እያለች ደወለች። ምን ስትል ጢባጢቢ ገዝቻለሁ በጣም በውድ ምን ልታረገው እንደሆነ አላውቅም ከሱፐር ማርኬት አለቀው አገስታ ማለት ነው እና በውድ ነው የገዙት። ከዛ ቤት መጥተው ይሄ በጣም ስፔሻል ምግብ ነው ስሪ አሏት። ደውላ በቃ እንደ እግር ኳስ እየዘገበችልን ጢባጢቢ ሰራችና ተበላ ጢባጢቢ። ስለዚህ እናንተ እዚህ መንገድ ላይ የምታዩት ነገር ሁሉ ሌላ ሀገር ለመታየት ብርቅ የሆነ አውሮፓና አሜሪካ አቮካዶ ቁርሱን የሚበላ ሰው ሀብታም ሰው ውድ ከመሆኑም በላይ በጣም ሀብታም ሰው ነው። እኛ ሀገር ደግሞ ሙዝ በዳቦ የሚበላ በጣም ዝቅተኛ ሰው ነው። አሁን መንገድ ላይ እርጥብ የሚባል ይሄ ድንች አደንጓሬ ራምራም ተቀላቅሎ እሱ አውሮፓና አሜሪካ 5 ስታር ሆቴል የሚበላ ምግብ ሌላ ሌቭል ማለት ነው። ስለዚህ እኛ ሌላ አገር የደሃ ተብሎ የተጣሉ ምግቦች በርገር ፒዛ ምናምን ይሄ ጤናማ የማይባል ፍራይዴ የተጠበሱ ምግቦች ሁሉ ይቅርታ ለመተቸት አይደለም አሁን የቀረቡልን ምግቦች ውስጥ እነ ጎመን እነ ቆስጣ እንጂ ጤናማዎቹ ምግቦች ሌሎቹ የዝቅተኛ ሰው ምግቦች የሚባሉ ናቸውና እናንተ እድለኞች ናችሁ። ምትፈጨው ላይ ምትመጠነው ላይ
የምትቦካው ላይ የምትማሰለው ላይ ትኩረት አድርጉ። በጣም በጣም አመሰግናለሁ። መሲ ጠየቀችን ጥያቄ ነብዩ መሐመድና ሞግዚታቸው ሰለላሁ ዐለይሂ ወሰለም የሚል ጥያቄ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሞግዚታቸው ኡሙ አይመን በረካ ይባላል። ኡሙ አይመን በረካ ኡሙ አይመን በረካ ስላሽ አንዳንዴ ሀበሻ ይባላል ወይም ቢላሉል ሀበሺ እንደሚባል ከኢትዮጵያ ከሀበሻ የሄዱ ሰዎች መጣሪያቸው መጨረሻ ላይ ሀበሻ ነው። ነቢላል ነው ሙአይመን በረካ ሌሎች ብዙ በነብዩ መሐመድ የነበሩ ሐዋርያቶች ከሴቶቹ ቀዳሚዋ ናት ሙአይመን። ብዙ ጊዜ የተለምዶ ባሪያ ይሏቸዋል። እኛ ማገር የታሪክ ማስተካከያ መደረጋለበት። ባሪያ ሁለት አይነት ባሪያ ነው። አንደኛው ባሪያ ተሽጦ የሄደ በዘሩ በግድ ባርነት የተጣለበት ከሌሎች ጋር የማይጋባ። ሁለተኛው ባሪያ ድሮ በድሮ ዘመን ጦርነት ይካሄድና በጦርነቱ ላይ የሚማረክ የንጉስም ልጅ ንጉስም ይሁን ባሪያ ነው። ነው ሙአይመን ነቢላል ሌሎቹ የንጉሳውያን ዘሮች ናቸው። ኢትዮጵያ ግዛቷ እስከ የመን ነበር። የመን ላይ አብርሃም ይባል ንጉስ ከአክሱም ነገስታት ተወክሎ የመንን ያስተዳድር ነበር። ስለዚህ ከአባሁን መካ መዲና የሚባለውን ቦታ በጉልበት ያስተዳድር ሲሄድ በጦርነቱ ተሸንፎ የተማረኩ ግን ሙአይመን በረካ ከሌሎች የነብዩ መሐመድ ሰሃባዎች በጣም የምትለየው እድለኛ ሴት ናት። በአለም ላይ በቁርአን በሐዲስም በተለያዩ ስለማይ ተሳነሽ ትክክል ዝማይ ተጻፈ ነውና ነብዩ መሐመድ በቃላቸው እንደናቴ እናቴ እናቴ በላይ እናቴ ብለው መስክረውላታ። እንደገና ደግሞ በህይወት ያለች እቺን ታላቅ ሴት እቺን ታላቅ የእናትነት ምሳሌና እቺን ሞግዚት ያገባ ሰው የጀነት ሰው እንዳገባ ነው። ይሄ የጀነት ቆሞ ሲሄድ ማግባት የሚፈልግ ሰው ካለ ብለው ራሳቸው የዳሯት። በእስልምና አስተሳሰብ በጣም ትልቅ ሴት ናት። ዓለም ላይ ደግሞ ያለ ብዙ ቢሊየን ሰው ያካታል። ለምሳሌ ሙስሊም የሆነ 2.5 ቢሊየን ሰው ያካታል። የእስልምና ታሪክን የሚያክሰው ደግሞ በጣም ብዙ ያካታል። ለዚህ ሁሉ ምክንያቷ ግን አሳዳጊ ሞግዚት መሆኗ እና ነብዩ መሐመድ ይሄ አሁን ያለኝ ባህሪ ይሄ አሁን ያለኝ ስርዓት ይሄ ያለኝ ሁሉ ነገሬ ምክንያቷ ሙአይመን በረካ ነው። በአደባባይ መስክረውላታልና እናንተ የተሰማራችሁበት ሙያ ትልቁ የዓለም ሙያ ነው። ሙአይመን በረካ ብቻ ሳይሆን ኢትዮጵያ ውስጥ ያሉ አብዛኞቹ ነገስታት ቀዳማዊ ኃይለ ሥላሴን ብትወስዱ እናታቸው አላሳደጓቸውም፣ እናታቸው አያውቋቸውም። ሞግዚታቸው ናቸው ለዚህ ያበቋቸው። ዳግማዊ አፄ ምኒልክን ብንወስድ ሞግዚታቸው ናቸው ለዚህ ያበቋቸው። ዘውዲቱን ብንወስድ በሞግዚት ነው ያደጉት። ሌሎቹም ትልልቅ ነገስታትን ብንወስድ ትልልቆቹ የኢትዮጵያ ንጉሶችን ብንወስድ ለምሳሌ ልብነ ድንግል ሁሉ ልብነ ድንግልም ልጁም የልጁንም ልጅ ያሳደገችው እሌኒ ገራድ አህመድ ትባላለች። ንግስት እሌኒ ልጅ አልነበረችም። ግን እነዛን ሁሉ ነገስታት እነሱ ሱኒዮስ ድረስ የሄደው ነገስታት ዲሲፕሊን ኖሮት ስርዓት ኖሮት እንዲያድግ ያደረገችው ያልወለደችው ግን ሞግዚቷ ናት። እና ጣይቱን ብንወስድ ልጅ አልነበራት አልወለደችም። ግን የነገስታቱ እናት ናት፣ የኢትዮጵያም እናት ናት። ስለዚህ ብዙ ጊዜ ሞግዚትነት ሙያ ሲባል በጣም ትልቅ ሙያ በፈረንጆቹ የነገስታት ታሪክ እና በፈረንጆቹ ትልልቅ ታሪክ ሁሌም እንደ አንድ ትልቅ የህይወት ክፍል የሚታይ በኢትዮጵያም ደግሞ ሞግዚት ሲባል የእውነት አሁን አሁን እየቀረ ትንሽ ቃሉ ዝቅ እያለ መጣ እንጂ በሁሉ ነገር የቤት ውስጥ በኢትዮጵያ ውይይቶች ላይ ውርስ ላይ የሰውየው ባህሪ ላይ ሁሉ ይሳተፉ ነበር አስተያየት መስጠት ላይ። እና በእናንተ ጊዜ ይሄ ይመለሳል እርግጠኛ ነን። እናንተም ደግሞ የትልልቅ ነገስታት የትልልቅ ቀደም እንዳልን የአፍሪካ መሪዎች የኢትዮጵያ መሪዎች የትልልቅ ሰዎች እናቶች እንደምትሆኑ ልጆቻችሁም ለዚህ እንደሚበቁ እርግጠኛ ነን። በእናንተ ጊዜ ኢትዮጵያ ትለወጣለች። እናመሰግናለን።
ገብቷችኋል አይደል? በደንብ አርጋችሁ ሞግዚትነት ማለት ምን ማለት እንደሆነ ሞያ ብቻ አይደለም። መጻፍ የሚችል ሰው መጻፍ ብቻ ነው የሚችል። ሌላም ነገር አንድ ነገር ነው ያንን ነገር ነው የሚችለው። ሞግዚትነት ግን የሌላ ሰው ህይወት መገንባት ነው። ትውልድ መገንባት ነው። እና ይሄንን ነገር እኔ ማሜ እንዲናገር የፈለኩት በደንብ ደግሞ ከምናቀው ሰው ከእናት ሞግዚት ይበልጣል። እኔ ልጆቼን ያሳደገችልኝ መንታ ልጆቼ ለ16 ዓመት ያሳደገችልኝ ሞግዚት አለቻቸው። አንድ ቀን ማሚ ራበኝ ብሎኝ ያቁሙ ሲርባቸው ሲያማቸው ሲጠማቸው እሷ ነች እናታቸው። ስለዚህ እናቴ ልጆቼ ሁለት እናት አላቸው። እኔ በስራ ምጪ ስለወለድኳቸው ልጆቼ ናቸው። ግን ሁሉ ነገራቸው እሷ ነች፣ የእሷ ኃላፊነት ነው። እኔ ልጆቼን ይዤ በፈለኩበት ሰዓት ሽርሽር ምናምን መሄድ አልችልም። ምንም ነገር አልችልም። መብቷ እሷ ነው። መቼ መውጣት እንዳለባቸው መቼ እንደሌለባቸው ሁሉን ነገር እና ሁሉ ጊዜ እንደምላችሁ ሞግዚትነት ማለት የኃላፊነት ጥግ ነው፣ እናትነት ነው። እሺ። እና ማሜ እንዲነግራችሁ አጠንክሮ ስለፈለግኩ ነው። ሚልኪ ደግሞ እንዳይደክማት ጽናት እንዲኖርሽ። በጣም ከባድ ስራ ነው የጀመርሽው። በጽናት ባሌ ምናምን ብቻ አይደለም፣ ቢደግፉሽም ባይደግፉሽም ታግለሽ ማሸነፍ አለብሽ። ብዙ እናቶችን ማውጣት አለብሽ። እናቶችን ስታወጪ የህፃናቱ ህይወት ነው የምትጽፉ። ህፃናት አዲስ ወረቀት ናቸው፣ የተከተበባቸው ነው የሚጽፉ። አሁን የምትከትቡባቸው ነገር የነገ ህይወታቸው ነው። እኛ ደግሞ ለሀገር ለዓለም መትረፍ የምንፈልግ ሴቶች ልጆች ልጆቻችን የምናደርገው የኔ ልጆች ሞግዚት 5 ልጆች አሏት። አንድ ቀን ልጆቿ ሲናፍቋት ይችላል። ከወለደቻቸው ልጆች የኔ ልጆች ነው ምትሉ እና ከወለዳቸዋቸው ልጆች የበለጠ ስለ ሀገር ስለ ሰፋ አድርጋችሁ እያሰባችሁ እንድትሉ እንደገና አደራ እንዲባል ነው። ሚልክዬ ደግሞ ይችል Кучай, кучай, кучай.